The Voice of America. በሶማሌ ክልል 11 ዞኖችና 6ቱ የከተማ አስተዳደሮች ውስጥ ዛሬ ሰልፍ ተካሂዷል ተብሏል። ህወሓት በሰሜን እዝ ላይ ፈጽሞታል የተባለውን ጥቃት ለማውገዝ ሰልፍ መካሄዱን ያደረሰን ዘጋቢያችን አዲስ ቸኮል በምስራቅ ሐረርጌ 3 ወረዳዎችም ተመሳሳይ ሰልፍ መካሄዱን በተከታዩ ዘገባ ያስደምጠናል። ሰልፉ ህወሓትን የሚቃወም እንደሆነ ነው የክልሉ የመንግስት ኮሙኒኬሽን ጉዳዮች ቢሮ ምክትል ኃላፊዋ ወይዘሮ ሂቡ አህመድ የሚናገሩት። ሰልፉ ዋና ዓላማ አንደኛ የቲፒኤልኤፍ በመከላከያ ሰራዊት ሰሜን እዝ ላይ የወሰዱትን አጸያፊና አስደንጋጭ ማውገዝ ነበረ ዋነኛው ዓላማ። ሁለተኛ ያው እንደ ሶማሌ ክልል ህዝብ እኛ ምናምነው ተለየ ሁኔታ የህወሓት ጥንፈኞች እኛ ላይ ያደረሱት ብዙ በደሎች አሉ። በባህላችን በሃይማኖታችን እና በማንነታችን ተገናርገው እንደዚሁም ንብረታችንን ዘርፈውታል። የሴቶች የተደፈሩበት፣ ሽማግሌዎች የተገደሉበት፣ ሰው በጅምላ የተጨፈጨፈበትና ከነ ህይወቱ በተቀበረበት ጊዜ ነው ያሳለፍነው። ይሄንን ጊዜ ዋነኛ ተጠያቂ የሆኑት አመራሮችና የቲፒኤልኤፍ ጄኔራሎች ነበሩ። እነዚህ በህዝባችን ጥያቄ መሰረት ወደ ህግ እንዲቀርቡልን ላኪያ ሰራዊት ያነሳውን እርምጃ እየደገፍ ልክ ተልኳቸውን ሲጨርሱ ደግሞ እነዚህን በህግ እንዲያቀርቡልን የምንጠይቅበት ሰልፍ ነበር። በቀደሙት አመታት ለስር ድብደባና እንግልት ተዳርገው የነበሩ የሃይማኖት አባቶች፣ ሴቶችና ሌሎችም የህብረተሰብ ክፍሎች በወቅቱ ንግግር ማድረጋቸውን ወይዘሮ ሂቦ ገልጸዋል። በስፍራው የተገኙት የክልሉ ተጠባባቂ ርዕሰ መስተዳድር አቶ ሙስጠፌ መሐመድም በህወሓት ቡድን ላይ የተወሰደ ነው ያሉትን እርምጃ እንደሚደግፉ አስታውቀዋል። የህወሓት ቡድን እኔ ከሞትኩ ሰብአዊ አይቀር በሚል ፈሊጥ ለ27 አመታት አገራችን ህዝቦች ሲያጋድል ከቆየ በኋላ ስልጣን እንዴት አጣለው በማለት በማይሆን የበላይነት ስሜት እኛ ብቻንን መምራት የምንችለው እኛ ብቻንን ማስተዳደር የምንችለው በሚል ፈሊጥ ስልጣን ካጣ ወዲህ ህዝቡ እንዳይረጋጋ፣ ሰዎች በዘርና በሃይማኖት እንዲጋጩ እንዲጋደሉ እየሰራ ነበር። መጨረሻ ላይ አሁን ያየነው በጣም አሳዛኝ ክህደት በመከላከያ ሰራዊት ላይ ፈጽሟል። ይህንን ለመቃወም የወጣው የጅጋ ህዝብ የህወሓትን የ27 ዓመት ግፍ በሶማሌ ክልል ላይ ያካሄደውን በዚህ መደምደሙ ምንም ተጠያቂነት እንደማይሰማው ስለሚያሳይ የመከላከያ ሰራዊት የሚያደርገውን ተጋድሎ እንደግፋለን። የፌዴራል መንግስት በህወሓት ላይ የወሰደ ያለውን የህግ ማስከበር ስራ በሙሉ ልብ እንደግፋለን። በተመሳሳይ በምስራቅ ሐረርጌ ዞን በጎሮ ጉቱ፣ ሜታና ጉርሱም ወረዳዎች የህወሓት ቡድንን የሚያወግዝ ሰልፍ የተካሄደ ሲሆን ከ150 በላይ ሰንጋበሬዎችም ለመከላከያ ስጦታ መቅረባቸውን የዞኑ የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ኑሬ መሐመድ በተለይ ለቪኦኤ አስታውቀዋል። የደም ልገሳም እየተደረገ መሆኑን ነው አቶ ኑሬ አክለው የገለጹት። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ። በተያያዘም ተመሳሳይ ዓላማ ያላቸው ሰልፎች በሲዳማ ክልል ሐዋሳ ከተማ፣ በአፋር ብሔራዊ ክልላዊ መንግስትና በኦሮሚያ ክልል ከተሞች ተደርገዋል ይለናል የሐዋሳው ዘጋቢያችን ዮናታን ዘብዲዮስ። ተጨማሪ ዘገባ አለው። ዛሬ በሐዋሳ ከተማ የተካሄደውና ቁጥራቸው የበዙ ሰልፈኞች በአደባባይ የተገኙበት ሰልፍ ሁለት ዓላማ ያለው ሲሆን በኢትዮጵያ መከላከያ ሰራዊት ላይ በህወሓት የተፈጸመውን ጥቃት ማውገዝና ጥቃቱን ተከትሎ መንግስት እየወሰደ ያለውን ህግ የማስከበር እርምጃ መደገፍ መሆኑ ተገልጧል። ህግን የማስከበር ተግባርን እንደግፋለን። በሰልፉ የሐዋሳ ከተማ ነዋሪዎችና ከሲዳማ ክልል ወረዳዎች የመጡ ሰዎች የተገኙ ሲሆን ሲዳማዎች የወደዱትን በሚያወድሱበትና የጠሉትን በሚነቅፉበት በሲዳማ ሀገር ሽማግሌዎች በሚከወን ቀይጣላ በተሰኘ ባህላዊ ስርዓት ታጀበ ነበር። የሐዋሳ ከተማ ነዋሪ ወይዘሮ ዘውድቱ ቦጋሌ ለድጋፍና ለተቃውሞ በአደባባይ ከወጡ ሰልፈኞች ውስጥ አንዱ ሲሆኑ የተሰማቸውና ቢደረግ ብሎ የሚያስቡትን ለቪኦኤ ተናግሯል። በህወሓት የተመራው ኃይል በመከላከያ ሰራዊታችን ላይ የከፈተውን ያጠቃው ጥቃት በማውገዝ ነው የወጣው። እኔም ደግሞ ከመንግስት ጎን በመቆም ድጋፍ ለመስጠት እዚህ ቦታ የተገኘ። በኢትዮጵያ ህልውና ላይ ተደራደሩ የሚሉ አካላትን ሀሳብ አልቀበልም፣ ነገር ግን ወንጀለኞችን ለመያዝ በሚደረገው ሂደት ውስጥ ንጹሐን ሰለባ መሆን የለባቸውም ብዬ አምናለሁኝ ብለዋል። የተወጋችው ኢትዮጵያ ነች። ጉዳት የደረሰባት ኢትዮጵያ ነች። መከላከያ ሰራዊት ማለት የኢትዮጵያ ህልውና ነው የተነካው። ከሰልፈኞቹ መካከል አቶ ሽታዬ ኪያም
አገር በሁለት መንግስት አይመረም ሲሉ ተናግረዋል። ኢትዮጵያ መንግስት ሊወሰድ ያለው ትክክለኛ አቋም ነው የሚለው ዲሞክራሲ ያለ በአገራችን ለተዋይተን መፍታት ሲገባል ወደ ጦርነት መግባት የለባቸው መወያየት አለባቸው በየጠረፍ ጦርነት መግባት እንዳለ ህግ አልገዛ ማለቱ አግባብ አይደለም የሚለው ነው አቋም ያለኝ። አገር በሚጠብቅ የአገር መከላከያ ሰራዊት ላይ የተፈጸመው ጥቃት በፍጹም ተቀባይነት የሌለውና ህዝቡን ያሳዘነ ድርጊት መሆኑን የተናገረው ደግሞ አቶ አዳናሽናፊ ናቸው። ከራስ ወገን እንደዚህ አይነት የጥቃት ዜና መስማት ያማል ነው ያሉት። ሀገራችን የተጠበቀ ረጅም አመታት የቆየ ሰራዊት ላይ የተደረገው ህገወጥ ድርጊት እና ጭፍጨፋ ትክክል እንዳልሆነ ያው ሲዳማ ብሔራዊ ክልላዊ መንግስት ህዝብ እንደ ህዝብ ዛሬ በነቅስ ወጥቶ ያወገዘ ያለበት አቋም ነው ያለው። ተገቢ አይደለም። ህወሓት በመከላከያ ሰራዊት ላይ የፈጸመውን ጥቃት እናወግዛለን፣ መንግስት በቡድኑ ላይ ህግ ለማስከበር እየወሰደ ያለውን እርምጃም እንደግፋለን፣ መስዋዕትነታችሁ ለሀገር ክብርና ለአንድነታችን በመሆኑ መቼም አንዘነጋችሁም፣ አገራችን ኢትዮጵያ በእናጡት ነካሾች አትፈርስም የሚሉና ሌሎችም ቁጥራቸው እጅግ የበዙ መፈክሮች የታዩ ሲሆን አብዛኛዎቹ ለመንግስት ያላቸውን ድጋፍ የሚገልጡና በመከላከያ ሰራዊት ላይ የተፈጸመውን ጥቃት የሚያወግዙ ነበር። በሰልፉ ላይ የተገኙት የሲዳማ ክልል ፕሬዚዳንት አቶ ደሳሌ ዳሞ ኢትዮጵያ በብዙ ፈተናዎች ውስጥ ያለፈች፣ ዛሬ ላይ የደረሰች የማትፈርስ ጠንካራ ሉዓላዊት አገር ነች ብሏል። ከጠላት ጋር ተባብረው እንደሚሰሩ በገለጹት መሰረት የብሔር ብሔረሰቦች ተምሳሌት የሆነውን የመከላከያ ሰራዊታችንን በምሽት በማጥቃት የመደምሰስ ሙከራ አድርገዋል። ጀግናው ሰራዊታችን ጠንካራ መከላከል ያደረገ ቢሆንም ይቅር የማይባልላቸው አሳፋሪ ተግባር ፈጽመዋል። መንግስት እስካሁን ችግሩን በሰላማዊ መንገድ በውይይትና በድርድር ለመፍታት ያደረጋቸው ጥረቶች የሚደነቁ ቢሆኑም በጽንፈኛ ቡድን ተቀባይነት አጥተው በመክሸፋቸው ይልቁን እኩይ ተግባራቸውን ተጠናክረው የብዙ ሰው ሕይወት እንዲጠፋ በር የከፈቱ በመሆናቸው በማደናገሪያ እንዲደራደር ጥሪ የተጀመረው ሕግ የማስከበር ሀገር የማዳን ዘመቻ ላፍታም እንዳይቆም እንጠይቃለን። የሕግ በላይነት ተረጋግጦ ሰላም እንዲሰፍን ከመንግስት ጎን በመቆም መከላከያ ሰራዊትን በሚያስፈልገው ሁሉ ለመደገፍና ለማጠናከር የሲዳማ ብሔራዊ ክልላዊ መንግስትና ህዝቡ ዝግጁ መሆኑን አስታውቀዋል። ሐዋሳ ከተማ ተካሄደው ሰልፍ ከተለያዩ አቅጣጫዎች ወደ መስቀል አደባባይ በማቅናት ተደረገ ሲሆን ያሊንከን ተፈጽሟል። በተመሳሳይ ሰላማዊ ሰልፎቹ በኦሮሚያ ክልል በጅማ፣ በአጋሮ፣ በበደሌ፣ በምስራቅ ሐረርጌ፣ በአርሲ ዞኖችና በአፋር ብሔራዊ ክልላዊ መንግስት ሰመራ ከተማ እንዲሁም በሌሎችም አካባቢዎች የተካሄደ ሲሆን በሰላም ተጠናቋል ተብሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።